ዜና ሰቦች እንደምናላችሁ ዛሬ ደግሞ በእናንተው ጥያቄ ይሄን ቶፒክ ጅ ላችሁ መጥቻለ ማለት ነው አብዛኞቹ ጠቃ ጥያቄ እንደ ቆዳዬ አይነት ምቀባው ቅባት የትኛው ነው የትኛው እንዴት ልምረጥ የሚሉ ጥያቄዎች ናቸው ይመጡ ሊማ ስለዚህ አሁን የጥያቄ ለመለስ መጀመሪያ በዚህ ቪዲዮ ማነሳው ምንድን ነው ልምረጥ የምናደረጋቸው ክራይቴሪያዎቹ በደንብ አስቀምጥና በኋላ ላይ ደግሞ ሶስት አይነት የስኪን ታይፖች አሉ ለነዛ የሚሆን ሶስት ሶስት ምሳሌ በቀላሉ ገበያ የሚገኙ በአፍሪካም የሚገኙ እንዲሁም ደግሞ እዚህም በዩሮፕ የምትኖሩ በአሜሪካ የምትኖሩ ለእናንተ የሚሆን ማለት ነው በጭሻ ላይ ደግሞ መቼም እንደልብ የሚገኘው ቫዝሊን ኒቪያ ክሬም ነው ያስ ደግሞ ለሁሉ አይነት ስኪን ይሆናሉ የሚለውን ነገር ከሆነስ እንዴት ነው የምጠቀበት የሚለውን ነገር እሱን በደንብ አርገን ዲስከስ እናደርጋለን። አይሆፕ ከዚህ ቪዲዮ በኋላ ፊታችን ላይ ምክንያቱም የተለያየ ቆዳ ላይ የተለያየ ነገር መጠቀም ይችላለ ፊታችን ላይ ግን በጣም ጥንቃቄ ማድረግ ስለሚገባን ምክንያቱም የምንመልሰው ነገር ስላልሆነ ፊታችን ቆዳ እንዳይበላሽ እና ለመንከባከብ እንዲረዳ በፍታች ላይ የምንቀባቸው ሎሽንም ይሁን ክሬም ይሁን ቅባቶች እነዛን በትክክለኛ መንገድ መምረጥ መቻል አለብ ማለት ነው ይሄ ቪዲዮ ዛሬ ያንን በዝርዝር የሚያስረዳ ነው ከዚህ ቪዲዮ በኋላ ለመምረጥ እንደማትቸገሩ በጣም እርግጠኛ ነኝ ማለት ነው ተመልሽ ይመጣሉ ስሜ ዶክተር ዳኒ ሆነ ሲባል ህክምና ባለሙያ ነኝ እንዲህ የመስለውን ኳሊቲ የሆነ በጥናት ላይ የተመሰረተ የጤና ኢንፎርሜሽን የሚቀርብበት ቻናል ነው ብዙዎቹ እንደዚሁ ተጠቃሚ የሆነው ሰብስክራይብ አድርገው ቤተሰብ እንሆኑ እናንተም እንደዚህ ጊዜ በማድረግ ቤተሰብ እንድትሆኑ ቻናሉን እንዲሰፋ እንድትረዱኝ አገሬን ህዝብ ስላላች በጣም እስካሁን እየረዳችሁ እንስላላችሁ እጅግ በጣም አትውጡ ምክንያቱም ለብዙ ሰዎች እንዲዳረስ ይረደዋል ማለት ነው ከኔ ጋም ደግሞ አብራችሁ እንደምትሰሩ ሀገራችሁ እንደምትረዱ እየቆጠራችሁ ያለውን ነገር ሼር ማድረግ በዚህ መልኩ እንድትረዱኝ አደራላለሁኝ ወደ ቅም ነገሮች ስንመጣ ማንኛውም ቅድም ነደርግኳችሁ ፊታችን ላይ የምናስቀምጠው ወይ ደግሞ ቅባቶች በጣም ጥንቃቄ ማድረግ ይጠበቃል መጀመሪያ ማሰብ ያለብን ምን አይነት ስኪን ታይፕ ነው ያለን የሚለውን ነገር ስኪን ታይፕ አንዳንድ ጊዜ ሶስት አይነት ስኪን ታይፕ አለ አንዱ ናራ ደረቅ የሆነ ድራይ ስኪን ምንለው ማለት ነው አንዳንዱ ደግሞ ኦይል ስኪን አለ ያም ደግሞ እንግዲህ ቅባት አማልክን ኔን አይነቱ ማለት ነው አንዳንድ ጊዜ ደግሞ በጣም በተለ አብዛኛው ባይሆንም ግን የተወሰነው ፐርሰንት ደግሞ ቆዳቸው የፊት ቆዳቸው በጣም ሴንስቲቭ ነው ደግሞ ሃየር ሴንስቲቭ ለነዚህ ለሶስቱም ቆዳ አይነቶች የሚሆነውን መርጦ ነው ማለት መጠቅም ያለብን አንዱ ስለ ሁለተኛው ምክንያት ደግሞ ጀስት የስኪናቸው አይነት ኮንሰርናቸው ምንድነው ለምሳሌ ቆዳችን ብቻ አለ አንድ ጊዜ አክ የሚያስቸግራችሁ ደግሞ ኪንታሮ እንደገናም ደግሞ የተለያየ ሬንክልም ደግሞ የሚያስቸግር ከሆነ በተለያየ እስኪናችሁ አሁን ባለበት ሁኔታ እንዴት አድርገን ነው ትሪት የምናደርገውም እንደገናም ደግሞ የምንቀባው ቅባት አሁን እስኪናችን ላይ ደግሞ ቆደፊታ ቆዳችን ላይ ያለውን በሽታ እንዳያባብስ ይበልጥ ደግሞ እንዲጠፋ የሚያደርግ መሆን መቻል አለበት ሌላው ደግሞ በሶስተኛ ደረጃ ደግሞ ውስጡ ያለው ኢንግሪዲየንት በበቂ ሁኔታ መታወቅ አለበት ስለዚህ በውስጡ ያለው ኢንግሪዲየንት በጣም የምምርጠውን ኢምፓክት ማለት ነው የምርጠውን የፌት ቅባት አይነት ወሳኝ ነው ማለት ነው ሌላው ደግሞ እንግዲህ ከዚህ ቀደም አሁን ለምሳሌ በአሁን ባለንበት ዘመን ብዙ ጊዜ አሁን በጣም ሪቪው አነባለው ሪቪው በጣም እጅግ ወሳኝ ነው እና ፐርሰንቴጁ ማየት አለባችሁ በሪቪው ላይ ደግሞ ምን አይነት ፊድባክ ሰዎች እንደሚሰጡ ማወቅ ያስፈልጋል ሌላው ደግሞ እንግዲህ ብዙ ጊዜ ሰዎች ስተት የሚሰሩት ማንኛው ፊት ላይ የሚደረግ ቅባት ሆነ ሌሎችም ህክምና ነገሮች መጀመሪያ እዚህ እጃችን ላይ ነው ማለት ነው የሚደረገው ስለዚህ ያ ሪያክሽን ማያፈጠር ከሆነ ለፊታችንም ጤና ነው ማለት ነው በተለይ በተለይ ከዚኛው ይልቅ የውስጥ እጃችን ሄኛው በጣም ከቅ ከፊታችን ቆዳ ጋር ስለሚቀራረብ ትክክለኛውን ነገ ታሪክ ይነግረናል ማለት ነው ከዚህም በተጨማሪ ደግሞ አንዳንድ ጊዜ በተለያየ መንገድ ቆዳችን ሪሴት የሚያደረግ ከሆነ ፕሮዳክቱ ፍራግናንስ ፍሪ ወይ ደግሞ ሽታ የሌለው ነገር መሆኑ ማለት ይሄ ጥሩ ጠረን የሚጨምሩበት አለ እና ወይ ደግሞ ነን ይባላል ማለት ነው ኮሜዶጆኔክ ይሄማስ ፉል ነው ግን ራሱ እዛ ላይ እንደዚህ አይነት የኮሞዶኒክ ነገር ውስጡ የለበት ምክንያቱምእዚ ይነት ኬሚካሎች ቆዳኔ የመበሳጨት ባህሪ ስላላቸው ማለት ነው አንዳንድ ጊዜም እንደዚህ ዝርዝር በሀሳስ ባይገቡም ለሴንስቲ ስኪን የሚሆን ሃይአለርኒክ ሆኑ ብሎ በትን ስርቱ ልስት ያደርጉታል ገብተን ያንን ስፕሬሽን መኖርን ለመኖር ማወቅ አለብም ማለት ነው ሌላው ደግሞ እንግዲህ አንዳንድ ጊዜ የፊት ላይ የምንቀባው ነገር ሁሉ ጊዜ አይታችሁ እንደሆነ ከምንም አይነት አልኮሆል የነፃ መሆን አለበት ሌሎች ደግሞ አንዳንድ ኢሴንሻል ኦይል ደግሞ አብረውን ጨምሩበታል አሁን እና እሱ እሱ መኖርልበት ሌላ ሌላው ክፍል መጠቀም ይችላለን ግን ለፊታችን ላይ ግን እነዚህ በጣም ሀርሽ የሆኑ ኬሚካሉ ስለሆኑ እነዛ አለመኖሩን ቼክ ማድረግ አለብን ማለት ነው ሌላው ደግሞ እንግዲህ እነዚህን ቅባት የምንጠቀም ከሆነ በተለይ በተለይ ሞስቸራይዘር የምንጠቀም ከሆነ ስራ በተለያየ ሁኔታ መጠቀም መቻል አለብን ማለት ነው እነዚህ ቲንክ የመምረጫ ክራቴሪያዎች አድርገን ከወሰድን አሁን እስቲ እንደ ቆዳ አይነች ደግሞ ስ በገበያ ላይ አቬለብል የሆኑትን ደግሞ ስ እንያቸው አንደኛ ለድራይ ስኪን ከሆነ ማለት ቆዳችን የሚደርቅብን አይነት ካለ ይሄ አሁን ለምሳሌ ክሬቫ ቪ ሞይስቸራይዘር ክሬም ነው እዚህ ምስሉ ላይ የምታያወት ማለት ነው በጣም ይገርማችሁ ነገር ነን ግሪሲ ነው እንደገና ደግሞ ፍራግናንስ ፍሪ ስለሆነ ቆንጆ የሆነ ሞይስቸራይዘር ነው በጣም አፎርደብል ነው 12ቱ አውንስ ጃር በአማዞን ላይ የሚሆን የተለያየ ቦታ ላይ 15 ዶላር የሚሸጠው ዊች ስ ቬሪ ጉድ አማውንት ለሶስት ር ያለም ችግር ጠቀውበታላችሁ ማለት ነው ሌላው ደግሞ እንግዲህ ይሄ ቫኒ ክሬም ዴሊ ፌሻል ሞይስቸራይዘር የሚባለው አይነት ማለት ነው ይህ ምስሉ ላይ የምታያወትን ይህም ደግሞ በራሱ ፍራግናንስ ፍሪ ነው ነን ኮመር ነው በተጨማሪ ደግሞ ለቆዳ ደግሞ በጣም ጀንትል ነው ሪቴት አያደርግም ይሄ ደግሞ አንድ ጥር ሰባት አውንሱ 1ሁ ብር ነው የሚሸጠው ማለት ነው ሌላው ደግሞ እንግዲህ ሎሪቼ ፖሲ ፓም ኤቢ የሚባለው አይነት ነው ይህ ምስሉ ላይ የምታያት ማለት ነው እሱም ደግሞ እንደዚሁ በጣም ቆንጆ ከሺያ ቤተር የተሰራ ግላሰሪን ውስጡ ያለበት ለሃይድሬሽን የሚጠቅ ማለት ነው ስሙዝ የሚያደርግ ስኪንን ስለሆነ በጥሩ መንገድ የሰሩት ነው ይሄ ደግሞ ትን ዋጋ ወደ ዲቢልም ግን ወደ 5 ዶላር ነው አንዱ ትልቁ ጃር ማለት ነው እሱ መጠቀም እንችላለን ማለት ነው ሌላው ደግሞ እንግዲህ ወደ ሴንስቲቭ ስኪን ወይ ደግሞ ቆዳዬ በጣም የሳሳ ነው ይሄን ነገር እንዴት ነው የት የት ምንም በጣም ቆዳዬ በሳጫለ ምትሉ ሴንሲቲቭ ስኪን ላላችሁ ደግሞ ይሄኛው ማለት ነው ይሄኛው የአቪ ቶለራንስ ኤክስትሪም ኢሞልሽን ጄል በጣም ላይት ዌት ነው ፍራግናንስ ደሞሽ ታይለውም ለሴንሲቲቭ ስኪን በጣም ጥሩ ነው እና ከብዙ አይነት ኬሚካል ይዘዳ ነው በተለይ በተለይ ደግሞ ራሱ በተርማል ከስፕሪንግ ውሃ እና ከግሊሰሪን የሚሰራ ስለሆነ በጣም ለሴንስቲቭ ቆዳ በጣም ኤፌክቲቭ ነው አሁንሱ ማለት ነው አንዱ ይሄኛ ወደ 20 ዶላር የሚሸጠው ማለት ነው ሌላው ደግሞ እንግዲህ ይሄ ሎሬቼ ፖሲ ራሱ የቶሎሪያን ሴንስቲቭ ፍሉድ ነው ይሄም በራሱ ሴንስቲቭ እስኪ ላላቸው በጣም ሁነኛ የሆነ መፍትሄ ነው ቅድም እንዳልኳችሁ ፍራግናንስ ፍሪ ነው ነን ኮሜዲጆኒክ ፍሪ ነው ይሄ ራሱ በራሱ መንገድ ጥሩ አይነት መንገድ ዲዛይን የተደረገ ፕሮዳክት ነው ይህም ደግሞ አንዱ ጃር እስከ 5 ዶላር ሽጣ ማለት ነው ይህ እንግዲህ በአፍሪካም የሚገኝ ደግሞ አለ ፈርስቴድ ቢቲ የሚባለው አይነት ማለት ነው ይህም በራሱ ከኮሎዲያል ኦትሚል የሚሰሩት በጣም ዌል የሆነ ሪፒቴሽን ያለው ማለት ነው ብዙ ሰዎች ተቀባይነት ያገኘው አንዱ ጃር ወደ 20 ዶላር የሚሸጥ ማለት ነው እሱም በጣም ለዚህ ሴንሲቲቭ ስኪል ላላቸው በጣም የተዋጣ እንደሆነ ሪቪውን እናንተ ራሳቸው ብታያት በጣም ነው የምትገረሙ ስለዚህ እንደ አማራጭ ማለት ነው በተለይ ደግሞ ቆዳዬ ኦይሊ ነው ወይ ደግሞ በጣም ቅባታማ ነው የምትልኮን ልክ እንደ አይነቅ ቆዳ ካላችሁ ደግሞ የኒትሮጂና ሃይድሮቡስት ወተር ጄል ነው የምትቀምበት በጣም ላይት ዌይት ነው ኦይል ፍሪ ሞይስቸራይዘር ነው በዚህ መልኩ ከሃሎሪክ አሲድ በጣም ዲዛይን አድርገው የሰሩት ግሪስ ፍሪ የሆነ ፕሮዳክት ነው አንዱ ጃር የምታዩትን በ17 ዶላር የትኛውም የሶሻል ሚዲያ ሶሻል ኢኮሜርስ ፕላትፎርም ላይ ልታገኙት ትችላላችሁ ማለት ነው በተለይ አማዞን በጣም ይሸጣል ሌላ ደግሞ እንግዲህ የካሪቫ ኦይል ፍሪ ሞይስቸራይዘር ሎሽን ነው በራሱ እንደ ፍሪ ነው ነን ነው በዛ ክራቴሪ ያሟላል ለኦይል የሆነ ፌስ ላላችሁ ሰዎች ይሄም ደግሞ በጣም ሪቪውን በጣም የተዋጣ ቆንጆ የሆነ ፕሮዳክት ነው እሱ መጠቀም ሻላችሁ ማለት ነው ሌላው ደግሞ እንግዲህ ኦይል እስኪ ላላችሁ አንታይ ነው ይሄኛው ራሱ ይሄ ፖሲ በጣም የሚገርም አይነት ካምፓኒ ነው እና ለተለያየ ስኪን ታይፕ ቫራይቲ ያላቸው እንዳለ የነሱንም ፕሮዳክት መጠቀም እኔ ምንም አይነት ከነሱ ጋር የለኝም እኔ ሪሰርች ማርኬት ነው እያቀረብኩ ያለሁት ሌላው ደግሞ ፈርስትድ ቢቲ ኦይል ኮንትሮል ይባላል ይሄኛው ደግሞ በጣም ላይት አይሆንም ኦይል ፍሪ ነው በጣም ራሱ ሆነ ላይ አሲድ የተሰራ ስፔሻል ክሬም ነው ትንሽ ወለድ ይላል ይሄም ደግሞ እንደ አማራጭ ሆነ ለሽዋ ማለት ስለዚህ ወደ ቫዝሊን እና ወደ ኒቪያ ክሬም ስንመጣ ግን አይናችሁ እንደሆነ ኒቪያም ሆነ ቫዝሊን በቀላሉ የሚገኝ ነው ለብዙ አይነት ቆዳ ይሆናል ግን መሰረቱ ፖትሬሊየም ጄል ስለሆነ የሚገባውን ሞይስቸር ለቆዳችን መስጠት ስለማይችል ስፔሻ አክኒ ላለባቸው ፕራሲስሰራሲስ ላለባቸው ሰዎች እንደዚህ ሰዎች በጣም የበለጠ እንደዚህ ኮንዲሽኑን ሊያባበሰው ስለሚችል አንዳንዴም ደግሞ ይሄንን ቀዳዳውን ስለሚደፍ ነው በተለይ በተለይ ደግሞ እንትን የቆዳ ቡግር የሚያስቸግራቸው ሰዎች ይሄን ነገር ሪኮመንድ አላደርግም ማለት ነው መጠቀም ትችላላችሁ የተወሰነም ደረጃ ቢሆን እርቴት አደረግም ቆዳችንን በጣም አፎርደብል ነው ከዚህ ከዚህ ነው በተረፈ ግን ቆዳችን ላይ ትንሽ ሄቪነት የማሳይ ድርቦ ልክ ራሱ የማብረቅረቅ እና የማይመች አይነት ቆዳ ፊል እንዲሰማን ስለሚያደረገን ነው እንጂ በተመሳሳይ ሁኔታ የኔቪያ ክሬምም ደግሞ ያኑ አይነት ፕሮፐርቲ ስላለው እናንተ እንደምርጫቸው ማለት በተለይ በተለይ ደረቅ ቆዳ ወይ ደግሞ ድራይ ስኪን ካላችሁ ልተቀሙበት ይችላላችሁ ሪዝናብል በሆነ መንገድ ግን በቂ ሞስቸራይዘር ስለማይኖረው ተጨማሪ ደግሞ ሞስቸራይዘር ግዴታ ማለት ነው በዚህ መልኩ የምትጠቀሙ ከሆነ አይ በጣም ኤፌክቲቭ የሆነ ነገር ልታረጉ ማለት ነው በፊት ላይ የሚቀባውን ቅባት በሮንግ መንገድ መርጠን ቆዳችንን አንጎዳም ማለት ነው እንደ ቆዳችን ታይፕ እንደነገርኳችሁ በዚህ መልኩ ልንመርጥ እንችላለን አይ ሆፕ ተስፋ አረጋለሁ በላ ቪዲዮ እስካገኛችሁ ሁኑልኝ ጥያቄ ካላችሁ አሁንም በኢንስትግራም ላይ ና በቲክቶክ ፐርሰናል ማሴጅ ላይ ልታደርጉ ይችላላችሁ ኮመንት ያቄዎች ከሆኑ ደግሞ ስለዚህ ርዕስ ደግሞ በኮሜንቱ ላይ አስቀምጡልኝ ደናውኑልኝ